የኢትዮጵያ ብሔራዊ ምርጫ ቦርድ ለሁለት ዓለም አቀፍ የምርጫ ታዛቢ ቡድኖች ውቅና መስጠቱ ተነግሯል ቦርዱ በመንግስት ግብዣ መሰረት ስድስተኛውን ሀገር አቀፍ ምርጫ በጋራ ለመታዘብ ለሚሰሩት ዓለም አቀፍ ሪፐብሊካን ኢንስቲትዩት ወይም አይአርአይ ና ለዓለም አቀፍ ዲሞክራቲክ ኢንስቲትዩት ነው የምርጫ መታዘብ ውቅና መስጠቱን ያስታወቀው ቦርዱ የድርጅቶቹ የጋራ የታዛቢ ቡድን ያቀረበውን የጥናት ዘዴ በማየት እንዲሁም ደግሞ በዓለም አቀፍ ታዛቢዎች መሰረታዊ መርሆችን የታዛቢዎች ዓለም አቀፍ የስነምግባር ምግባር ደንብ ቡድን በተከተለ መልኩ እንደሚሰሩ ስምምነት ላይ በመድረስ ነው የመታዘብ እውቅናውን የሰጠውት ማለቱም ተገልጿል በኮቪድ-19 ወረርሽኝ የተነሳ የታዛቢ ቡድኑ የሚያከናውነው የመታዘብ ተግባር የስፋት ወሰንነት እንደሚኖረው ና ይህንንም በሚያደርጋቸው ስራዎችና ማጠቃለያዎች ላይ የሚገለጽ መሆኑን ታዛቢ ቡድኑና ቦርዱ በጋራ መግባባት ላይ ደርሰዋል ተብሏል ቦርዱ ከዚህ በፊት ለ45 የሀገር ውስጥ የምርጫ ታዛቢዎች እውቅና መስጠቱም የሚታወስ ነው የሞጆ ደረቅ ወደብ በመገንባቱ ሳቢያ የኮንቴነሮችን የወደብ ላይ ቆይታ ከ ቀን በታች ማድረግ ተችሏል ተብሏል የሲባሌ ሰማኑ የትራንስፖርት ሚኒስቴር በስሩ በሚገኙ ተቋማት የተሰሩ ተግባራትን ለመገናኛ ብዙሃን ባለሙያዎች ከትላንት ጀምሮ እያስጎበኘ ባለበት ወቅት ሲሆን ስለ ሞጆ የደረቅ ወደብና ተርሚናል አገልግሎት ገለጻ በተደረገበት ወቅትም ከዚህ ቀደም ከ45 እስከ 50 ቀን የነበረውን የኮንቴነር ቆይታ በማሳጠር በወደብ ላይ ኮንቴነሮች ቆይታቸውን ከ10 ቀን በታች ማውረድ እንደተቻለም ታውቋል የኢትዮጵያ ሎጂስቲክስ እና የባህር ትራንስፖርት አገልግሎት ኢንተርፕራይዝ ካሉት ስምንት ደረቅ ወደቦች መካከል በግዙፍነቱ ቀዳሚ የሆነውና የሀገሪቱን 8 ከመቶ የደረቅ ወደ ፍላጎት የሚሸፍነው ነው ይኸው ደረቅ ወደብ በ144 ሄክታር ላይ የሰፈረ ሲሆን ደረቅ ወደቡ በ201 ዓ አገልግሎቱን ሲጀምር በአመት 120 ኮንቴይነሮችን ብቻ ከማስተናገድ አቅም አሁን ላይ በአመት 133 ኮንቴነሮችን ለማስተናገድ የሚያስችለውን አቅም መገንባት ችሏለም ተብሏል የሞጆ ደረቅ ወደብና ተርሚናል በአሁኑ አገልግሎቱ በአብዛኛው ከውጭ ለሚገቡ እቃዎች አገልግሎቱን እየሰጠ ሲሆን አሁን የሚሰጠውን አገልግሎት ለማስፋፋትም ከአለም ባንክ በተገኘ የ150 ሚሊዮን ዶላር ብድር የማስፋፊያ ስራ እየሰራ ይገኛል ታዲያ የደረቅ ወደቡና የተርሚናል አገልግሎቱ የማስፋፊያ ስራ ሲጠናቀቅ ወደ ሀገር ለሚገቡ ጭነቶች ደረቅ ወደብ ሆኖ ከማገልገሉን ባሻገር ከኢትዮ ጅቡቲ የባቡር አገልግሎት ጋር ማገናኘት በመቻሉ ከኢንዱስትሪ ፓርኮችና ከላኪዎች ወደ ውጭ ገበያ ለሚላኩ ጭነቶች በስፋት አገልግሎቱ ለማጠናከር እንደሚያግዝም ተነግሯል መረጃውን የላክልን በጉብኝቱ ላይ እየተሳተፈ የሚገኘው ሪፖርተራችን አለማዩ አድማሱ ነው ኒያላ ኢንሹራንስ አክሲዮን ማህበር ከ26 ሚሊዮን ብር በላይ በሆነ ወጪ ለ8ተኛ ጊዜ የቦንድ ግዥን ፈጽሟል ተቋሙ ከዚህ ቀደም በ7ት ዙሮች ከ63 ሚሊዮን ብር በላይ የቦንድ ግዥን ያከናወነ ሲሆን ከአሁኑ ጋር በአጠቃላይ የ90 ሚሊዮን ብር ቦንድ ግዥን መፈጸሙም ተገልጿል በቦንድ ርክክቡ ላይ የታላቁ ዳሴ ግድብ ህዝባ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት አባላትና የጽፈት ቤቱ የሥራላፊዎች የተገኙ ሲሆን ኒያላ ኢንሹራንስ ለግድቡ ሲያደርግ ለቆየው ድጋፍም አመስግነዋል በለቱ ምስጋናው ቴዎድሮስ የተሰኘ ሰባት ዓመት ጻን ልጅም ለግድቡ በማህበራዊ ሚዲያ ባደረገው ቅስቀሳና የገቢ ማሰባሰቢያ ስራ 250 ሺህ ብር ስጦታ በአባቱ በኩል ለምክር ቤቱ ያስረከበ ሲሆን ግድቡ ከሊቅ እስከ ደቂቅ ያሉ ዜጎችን ያሳተፈና ህዝባዊ ተሳትፎችም የተጠናከሩበት መሆኑንም ያሳያል ተብሏል በያዝኑ ዓመት 15 ቢሊዮን ብር ከህዝብ ለመሰብሰብ አቅጀ ነበር ያለው ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽፈት ቤቱ አሁን ግን በ10 ወራት ውስጥ ብቻ አንድ ነጥብ ስምንት ቢሊየን ብር ለግድቡ ከህዝብ መሰብሰቡን አስታውቋል በአጠቃላይም ታላቁ የኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ አንስቶ እስካሁን ድረስ ለግድቡ ከህዝብ የተሰበሰበው ገቢ 157 ቢሊየን ብር መድረሱን በዕለቱ ለመስማት ችለናል በሌላ ዜና ንብ ኢንተርናሽናል ባንክ ደንበኞቼ በቀላል መንገድ የአገልግሎት ክፍያዎቻቸውን መፈጸም ያስችላቸው ዘንድ ዘመናዊ አሰራር ዘርግቻለሁ ብሏል በባንኩ ዘርፍ ከ 0 ለሚበልጡ ዓመታት ማገልገሉ የተነገረለት ይኸው ባንክ በዛሬ ሁለት የኢትዮ ቴሌኮም ገመድ ና የሞባይል ብሮድባንድ ክፍያ የኢትዮጵያ አየር መንገድ የትኬት ክፍያ እንዲሁም ደግሞ በተለያዩ አየር መንገዶች የሚደረጉ የቲኬት ክፍያዎችን ጨምሮ የቀላል ትራንስፖርት ና የትምህርት ቤት አገልግሎት ክፍያ መፈጸሚያዎቹን ነው ያስተዋወቀው አሁን ላይ በመላገሪቱ ከ380 በላይ ቅርንጫፎችን ከፍች ያለው ያለው ባንኩ ተገልጋዮች አዲሱን አገልግሎት በባንኩ የኢንተርኔት አገልግሎት አሊያም ደግሞ በሁሉም ቅርንጫፎቹ አማካኝነት ማግኘት እንደሚችሉም አስታውቋል በተያዘው በጀት ዓመት የብድር መጠኑ ወደ 32 ቢሊየን ብር ማደጉ እንዲሁም ደግሞ አጠቃላይ ሀብቱ ወደ 50 ቢሊየን ብር ከፍ ማለቱ የተነገረው ንባንክ በቅርቡ ሰንጋተራ አካባቢ ወደ አስገነባው ባለ 32 ወለል ዋና መስሪያ ቤቱ መዘዋወሩን በዚህ ወቅትም አመልክቷል ዘገባውን